ሄይ ሰላም ውድ የቤኪ ዴሊ የዩቲዩብ ቻናል ተከታታዮች እንደምን ሰነበታችሁ? ሁላችሁም ፈጣሪ በያላችሁበት ሰላሙን ያብዛላችሁ። አቦ እኔ ሰላም ነኝ። አዲስ አመት እንዴት ነው? ፏፈሽ ነው? እቅድ ምናምን ዘጭ ነው አይደለ? ይመቻችሁ። የሚገርም ቪዲዮ ይዤላችሁ ቀርቤያለሁ። ይህም ቪዲዮ ምን መሰላችሁ? ሰስፔንስ ላርጋችሁ። ተምኔል ላይ እንደተመለከታችሁት 5 ገራሚ ዌብሳይቶች ወይም መተግበሪያዎች ገንዘብ የሚከፍሉ ከተጠቀምንባቸው እነሱ እኛን ካወቁን 5 ገራሚ ዌብሳይቶች ገንዘብ የሚከፍሉን በጣም ተወዱታላችሁ ብዬ አስባለሁ። አሪፍ ቪዲዮ ነው። የኔን ሊንክ ወይም የኔን ቤተሰብ ያልሆናችሁ ዩቲዩብ ላይ ትገባላችሁ። የኔ ቤተሰብ ያልሆናችሁ ዩቲዩብ ላይ ትገባላችሁ። ዩቲዩብ ላይ ትገቡና ሰርች ባር ላይ ቤኪ ዴሊ ትላላችሁ። ያው እንደምትመለከቱት እቺና ላይ ቀዩን በተን ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ መሆን ይቻላል ማለት ነው። ወንድሞቼ በቀላል መንገድ ገራሚ የቴክኖሎጂ ዜናዎችን ይዤላችሁ ቀርባለሁ። ከቪዲዮ ጋር አብራችሁን ቆዩ። ያገሬ ልጆች ፏፈሽ ነው አይደል? ይመቻችሁ። አቦ የሚገርም ዌብሳይት ነው ይዤላችሁ የመጣሁት። የመጀመሪያው ሁላችንም የምናውቀው ምንድነው? ዩቲዩብ ነው። ዩቲዩብ የሁላችንም በደንብ የምናውቀው አብዛኛው ዩቲዩበሮች የምንጠቀመው ዩቲዩብ ነው። ዩቲዩብ ይከፍላል። አሁን በ2019 ወይም በ2019-20 አዲስ ህግ ወጥቷል። እሱም 1000 ሰብስክራይብ እና 4000 ዋች አወር ሲገባልን ዩቲዩብ እኛን አካውንታችን ወይም ቻናላችን ከተመለከተ በኋላ አድሰንስ ከሞላም በኋላ ዩቲዩብ ምን ማድረግ ይጀምራል? ለኛ መክፈል ይጀምራል ማለት ነው። ዩቲዩብ አከፋፈሉን በሌላ ቪዲዮ ሞኔታይዝ እንዴት ማድረግ እንዳለብን በሌላ ቪዲዮ ሰራላችኋለሁ። ዩቲዩብ አካውንት ቻናል ከተከፈተም በኋላ አሪፍ ቻናል እንዴት እንደሚከፈትም አሳያችኋለሁ። ቻናል ከተከፈተም በኋላ ከጉግል ፕሌይ ኢንስታል እናደርገዋለን መተግበሪያውን። ከዛ ዩቲዩብ ብዙ ቪው ከምናገኝ ከሆነ 1000 በላይ ሰብስክራይብ ካለንና 4000 ዋች አወር በላይ ከሆነ ዩቲዩብ ይከፍልናል ማለት ነው። ዩቲዩብ በጣም አሪፍ ነው። በጣም ትዝናኑበታላችሁ። ያው ያሳያችኋል ወርታች ዲስክሪፕሽን ምናምን አሪፍ ነው። ዩቲዩብ ይከፍላል። ወደ ሁለተኛው ደግሞ እንለፍ። ሁለተኛው አሁን አገር ቤትን ዓለም ላይ በጣም ታዋቂ የሆነ አንድ መተግበሪያ አለ። ሁላችሁንም ትገሙቱታላችሁ ታቁታላችሁ ብዬ አይ ሆፕ እሱም ቲክቶክ ነው። ቲክቶክ ወደ 2 ቢሊዮን ኦልሞስት ወደ 2 ቢሊዮን ዶላር መድቧል መሰለኝ። እሱም በማርች አካባቢ ነው የመደበው። በማርች 20 አካባቢ በቅርብ ነው መክፈል የጀመረው። በጣም ብዙ ሺህ ተከታይና ቲክቶክ ራሱ የሚያውቃቸውን ሰዎች ነው መክፈል የሚከፍለው። ገራሚ ገንዘብ ነው የሚያስገኘው። ገራሚ ለካ እኔ ሁላችንም ቲክቶክ ላይ ብዙ ሰዎች ጃስንል ምንድነው ላለው ለካ ሚስጥሩ የገባቸው ሰዎች ቲክቶክ ስለሚከፍል ነው። ቲክቶክ ይከፍላል። እሱም በዌስተርን ዩኒየን ነው አይ ቲንክ የሚከፍለው። በዌስተርን ዩኒየን ዩቲዩብ ባይዘው ከዌስተርን ዩኒየን ጋር ውሉን አቋርጧል። በተለያየ መንገድ እንዴት መከፈል ገንዘብ መቀበል እንዳለብን በሌላ ቪዲዮ ማሳያችሁ ይሆናል። ይሄ ቲክቶክ ይከፍልናል። ቲክቶክ ይከፍላል። ሪል ነው። ቲክቶክ በጣም አሪፍ ነው። በደስ ያላል፣ ያዝናናልም፣ ያዝናናም፣ ያስደስታልም፣ ይከፍላልም። ብዙ ቁም ነገር እንጨብጥበታለን። ብትጠቀሙት እመክራለሁ። ብዙዎቻችሁ አይ ቲንክ ትጠቀሙታላችሁ ብዬ አስባለሁ። ሶስተኛው ደግሞ ብዙዎቻችንም እናውቀዋለን፣ ግን እንደሚከፍል ይቅርታ እርግጠኛ ነኝ እንደሚከፍል ብዙዎቻችን አናውቅም። በእውነት እርግጠኛ ነኝ። ምን መሰላችሁ? እሱም ኢንስታግራም ነው። ኢንስታግራም አታውቁም ብዙዎቻችሁ። ኢንስታግራም ባይዘው በዚህ አጋጣሚ ልንገራችሁ። CR7 ወይም ክርስቲያን ሮናልዶ ጁቬንቱስ ከሚከፍለው ሳምንታዊ ገቢ በላይ አንድ ፎቶ በሚለቅበት ሰዓት ኢንስታግራም የሚከፍለው ገንዘብ ይበልጣል። ኢንስታግራም ሲያውቃችሁ ለምሳሌ ኢንስታግራም እናንተን መክፈል ይጀምራል። እንዴት መክፈል እንደሚጀምር ኢንስታግራም ላይ ገብቼ ላሳያችሁ። ኢንስታግራም ላይ ገብቼ ላሳያችሁ እንዴት ነው እናንተን መክፈል የሚችለው ኢንስታግራም ሲከፍላችሁ እንዴት ነው። ለምሳሌ
እቺ ትመለከቱታላችሁ አቺኛው ሰማያዊዋ እቺኛው እቺ ራይቷ አሁን እቺ ዩቲ ክሬተርስ የምትባለው እቺ ይሄ ሰውዬ እቺን የከፈተው ሰው ይከፈለዋል። እቺ ሰማያዊዋን እቺ ራይቷን ሲያመጣላችሁ ኢንስታግራም ለናንተ መክፈል ይጀምራል ማለት ነው። እና ለናንተ መክፈል ይጀምራል ኢንስታግራም። አሁን በሲአር7 ፌክ ብዙ አካውንቶች ተከፍተዋል። እቺን ነው ሲአር7 የሚከፍለው። አይታችሁታል። ሪልም በዛው ማወቅ ከፈለጋችሁ እቺኛዋ ወይም ፎቶ ላይ አሁን እዚህ ልጅ ላይ እንደመጣው አይነት የሲአር7 ልጅ ነው። እንደዚህ አይነት አይታችኋል። እቺ ራይቷ ስትመጣ ይከፈላችኋል። ዩቲዩብ እናንተን አውቋችኋል ማለት ነው። አሁን ሲአር7 በአንድ ፎቶ ነው ያልኳችሁ። በአንድ ፎቶ ኢን ሚሊየን ነው የሚያገኘው። አሁን ለምሳሌ የዚህ መነጽር አድቨርታይዝ ለዚህ መነጽር አይታችሁታል። ይሄንን መነጽር ፕሮሞት አድርጎት ነው። ይሄንን ቲሸርት ፕሮሞት አድርጎት ነው። አሁን ለምሳሌ እሱ በሚለቃቸው ፎቶዎች በሚለቃቸው ነገሮች ነው የሚከፈለው። በጣም ብዙ ገንዘብ ነው ኢንስታግራም የሚከፍለው፣ በጣም ብዙ ገንዘብ። ሶስተኛው አሳይቻችኋለሁ። ወደ አራተኛው እንሂድ። አራተኛው ሁላችንም እንጠቀመዋለን። አይ ቲንክ ከ125% እንደሚከፍል የምናውቀው እሱም ገራሚ ነው። አሳያችኋለሁ። እሱም ፌስቡክ ነው። ሁላችሁም ትደነግጡ ይሆናል። እንዴ ፌስቡክ ይከፍላል ወይ ትላላችሁ? አዎ ፌስቡክ በደንብ በስተክክል ይከፍላል። እንዴት ነው የሚከፍላችሁ ሲባል ፌስቡክ ራሱ ሲያቃችሁ፣ ለምሳሌ ቪዲዮ ለቃችሁ፣ ለምሳሌ አሁን ፌስቡክ በኤፍቢ የሚከፈለው ላሳያችሁ። የሚከፈለው ቻናል ማለት ከፈለጋችሁ እሺ ቲ ሲሪየስ ብለን ይሄውን ይከፈላል። አያችኋት? እቺኛው ራይቷ ቲ ሲሪየስ የምትባለው ይሄ ይከፈላል በቪዲዮ መሰረት ማለት። ይሄ ቲቪ ሲሪየስ ነው። እነዚህ ሮማንቲክ የሆኑ ቪዲዮዎችን የሚያሳይ ቲቪ ሲሪየስ ነው። የተርኪ ፊልሞችን፣ የተለያዩ ሀገር ፊልሞችን ያሳያል። እና ችኩር ምናምን የሚባሉ ፊልሞችን የሚያሳይ ቲ ሲሪየስ ነው ፌስቡክ ላይ። እኛ ሀገር የሚከፈላቸው ሰዎች አሉ። ለምሳሌ ቴዲ አፍሮ አይታችሁታል። ቴዲ አፍሮ ይከፈላል ኢትዮጵያ ላይ። ቴዲ አፍሮ ኢትዮጵያ ላይ ይከፈላል ማለት ነው። ፌስቡክ ራሱ ይከፍላችኋል በምትለቁት ቪዲዮ። ፌስቡክ የምር እርግጠኛ ነኝ የፌስቡክ አከፋፈል ሜትር ደግሞ በጣም ደስ የሚል ነው። በባንክ አካውንታችሁን የሚልክላችሁ የግድ ግን ፌመስ መሆን አለባችሁ። ፌስቡክ ራሱ ሊያውቃችሁ ይገባል። እንዴት ነው አለ በፌስቡክ ካምፓኒው ራሱ የሚጠይቃችሁ። ለምሳሌ ኢትዮጵያ ላይ ቴዲ አፍሮ ታዋቂ ነው ራሱ ነው የሚጠይቃችሁ። ታዋቂ ምንነታችሁን ሲያረጋግጥ ያው ጎግልን መሸወድ አችልም። ታዋቂ ነኝ ብለ ምንም ብንል ልንሸውደው አንችልም ጎግልን። ያው በጣም አሪፍ ዌብሳይት ነው። እሱም በጣም ይከፍላችኋል። ደስ የሚል ነው። እርግጠኛ ነኝ ትወዱታላችሁ። አምስተኛው ብዙዎቻችን እኛ ሀገር አንጠቀመውም ስናፕቻት ነው። ስናፕቻት ጀስት ላይ ቪዲዮ ኮል ነው ስናፕቻት። ብዙ ሰብስክራይብ ብዙ ተከታይ ስናገኝ የምንለቃቸውን ቪዲዮዎችና የምናወራቸውን ታይሞች በማየት ስናፕቻት ከሚያገኘው ፕሮፊት 0.6 ኦልሞስት ካልተሳሳትኩ እንደዛ ይከፍላል ስናፕቻት 0.6 ማለት በዳላር በዩሮ የሚከፍለው ኦልሞስት በዳላርና በዩሮ በፓውንድ ነው መሰለኝ፣ በሶስቱ ነው። ፌስቡክ ዩቲዩብ ምናምን የመሳሰሉት በብዙ ይከፍላል። ፌስቡክ ምናምን እነዚህ በብዙ ይከፍላሉ። እነዚህ ግን ስናፕቻት ብዙኛ ሀገር የተለመደ አይመስለኝም ስናፕቻት። ይሄም በጣም አሪፍ ነው፣ በጣም ይከፍላል። ግን ከምንም በላይ አሪፍ ነው፣ ይከፍላል። እኔ ለፍተን የምናገኝበት እኔ የምመርጥላችሁ እንደኔ አንደኛ ዩቲዩብ ሁላችንም የምናውቀው ነው። ዩቲዩብ በደንብ አሪፍ ከፋይ ነው፣ ምርጥ ነው። ሁለተኛ ደግሞ ቲክቶክ ነው፣ ብንለፋም አሪፍ ነው። ሶስተኛ ግን ኢንስታግራም በጣም አሪፍ ነው። ከ1 እስከ 3 ያረኳቸው አሪፍ ነው፣ በጣም ይከፍላሉ እነሱ በለፋንበት። ግን ኢንስታግራም የግድ ሂናው እኛን ማወቅ አለበት። ጀስት እኛን ሲያቀን ማለት ታዋቂ እንደሆነን ፌመስ እንደሆነን ከተለያየ አንፃር ከተለያየ አንግል ኢንስታግራምን እኛን ማወቅ አለበት። ባይዘይ ኢንስታግራም የፌስቡክ ካምፓኒ ነው። ፌስቡክ እና ጎግል ይለያያል። ፌስቡክ እና ጎግል ዩቲዩብ የጎግል ነው። ቲክቶክ የራሱ የቻይና ነው። አሁን ማይክሮሶፍት ምናምን ሊገዛው ነው እየተባለ ነው። ግን ስናፕቻት የራሱ ነው። ግን ፌስቡክ እና ኢንስታግራም አንድ ናቸው። ዋትስአፕ የፌስቡክ ነው። ኢሞ የፌስቡክ ነው።
ስናፕቻት የፌስቡክ አይደለም ኢንስታግራም የፌስቡክ ነው እንደዛ ዩቲዩብ ደግሞ የጋግል ነው የጎግል ነው ዩቲዩብ የጎግል ነው ዩቲዩብ ስለተከታተላችሁኝ አመሰግናለሁ ውድ የቤኪ ዴሊ ዩቲዩብ ቻናል ሰብስክራይብ በማድረግ የቤተሰብ ይሁኑ ላይክ እና ሼር እያደረጉ ይዝናኑ በሳምንት አንድ ቀን ፈኒ ቪዲዮ ለቅላችኋለሁ በጣም የሚያዝናኑ ከተለያዩ ከቲቪም የተወሰዱ ከተለያዩ ሪከርድ የተደረጉ ነገሮችን ከቴሌግራምም ቢሆን አምጥቼ አሳያችኋለሁ አዝናናችኋለሁ ቴክኖሎጂን እየተማርን እየሳቀን ሀገራችንን እናበለጽጋታለን ኢትዮጵያ ለዘላለም ትኑር ሁላችንም ቅን ልቦና ይኖረን ቅን አስተሳሰብ ይኖረን ፈጣሪን እንፍራ በቀን ኑሯችን አምላካችንን እናስቀድም በህይወታችን ላይ ደግሞ ትልቅ የሚባል ውሳኔ ከመወሰናችን በፊት ሰውን እናማክር ፈጣሪን ደግሞ እንጠይቅ ምንም ነገር እኔን መጠየቃችሁም እሱን ጠይቁት ሁሉ ነገር ያደርግላችኋል ፈጣሪ ምንም ነገር ብትጠይቁት መልካም ሆኖ ካገኘው ምንም ነገር ከማድረግ ወደ ኋላ አይንልም ወጣትነታችንን ለፈጣሪ አድራን ዘጥ ቃሉም ስለሚል ነው በጉብዝና ወራት ፈጣሪን አስብ እንደሚለው በእስልምናውም ይናገራል በወጣትነት ሰዓት አምላካችንን ፈጣሪያችንን መለመንና ወደ ፈጣሪያችን መቅረብ እንዳለብን ይነግረናል ወጣቶች እና ወንድም እህቶቼ በውጭ ሀገር በስደት ያላችሁ ወደ ሀገራችሁ ያብቃችሁ ፈጣሪ ይርዳችሁ በነገር ሁሉ ይከናወንላችሁ ከናንተ ጋር ይሁን እላለሁ ስለተከታተላችሁ አመሰግናለሁ የምትወዱትና ደስ የሚል ነገር ካለ ኮሜንት ላይ አስቀምጡልኝ ላይክ አድርጉ ሼር አድርጉ ኮሜንት ስጡ ኮሜንት መስጠት አትፍሩ ሰብስክራይብ አድርጉ ሰብስክራይብ ስትነኩ እጃችሁን አያቃጥላችሁም እጃችሁ አይቃጠልም አይደለ በቃ ሰብስክራይብ አድርጉ እንደ በቃ ወዳችኋለሁ ስለተከታተላችሁኝ ደግሞ በጣም ነው ማመሰግነው ተባረኩልኝ ባይ ባይ